ጉባቻ ፈሮ ወረዳ ሚሊሻ ጽሕፈት ቤት ኃላፊ ነኝ። አሁን እዚህ የምታዩት ስልጠና በዋናነት የስልጠናው ዓላማ መንግስት በርካታ ጊዜ የሚጠየቁ የነበሩ ጥያቄዎችን ምላሽ ለመስጠት በየጓዳው ህገወጥ መሳሪያዎችን ደብቆ ያስቀመጣቸውን ህጋዊ አድርጎ በህጋዊ መንገድ ተመዝግበው እነዚህ ሀብቶቻችን ስለሆኑ በህጋዊ መንገድ ተመዝግበው ለመቆጣጠርና ለመከታተል ያመች ዘንድ ህገ ወጦች ወደ ህጋዊ እንዲመዘገቡ በተፈቀደው ፍቃድ መሰረት ከተመዘገበ በኋላ ደግሞ ካለማወቅ አንዳንድ በህገ ወጥ መንገድ ጥይት ተኩስና አንዳንድ የሆኑ ግለሰቦች ጉዳት እየደረሰባቸው ስለሆነ ስልጠናውን አስመልክቶ በዋናነት 44/2001 የትጥቅ መመሪያ የክልሉ መንግስት ባወጣው ጊዜያዊ መመሪያ መሰረት እሱን አስመልክቶ ነው ግንዛቤ መፍጠር የተፈለገውና ብዙ ቀጠናዎች ላይ ይሰጠናል። ከስልጠና በኋላ የመጣው ውጤት ሰው የታጠቀውን ትጥቅ በአግባቡና በተገቢው መንገድ መያዝ እንዳለበትና የታጠቀውን ትጥቅ ደግሞ ለታለመለት ዓላማ ብቻ ለጸጥታ ስራ እንጂ ከጸጥታ ስራ ውጪ በለቅሶ ላይ መተኮስ፣ በሰርግ ላይ መተኮስ፣ በቦሸና መተኮስና እንዲሁም አላስፈላጊ ጦፊ ሚና ነው ያለውና ለውጡም ውጤታማ እንደሆነ ያረጋገጥንበት ሁኔታ ነውና ይህም በመሆኑ እያንዳንዱ ቀጠናዎች ላይ ስልጠናው ተሰጥቶ ወደ ማጠቃለል ላይ እየደረሰ ነው። ያው በዛሬው ዕለት ደግሞ ያው ባሹዳ ቀጠና በስድስት ቀበሌዎች ነው ስልጠናው ተሰጠውና በስልጠናው ላይም የታዩ ጥንካሬዎች አባሉ በታሰበው ጊዜና ሰዓት በሰዓቱ ተገኝቶ ስልጠናውን በመከታተል በኩል ያው ነገር ያለ የታየበት ሁኔታ ነው ያለውና እንዳጠቃላይ ያው ከተነሱት አኳያ እነዚህ ኋላ ቀር መሳሪያ የተባለው ኋላ ቀር መሳሪያዎች መንግስት የያዘው አቅጣጫ ቢኖርም ለጊዜው እንደ መፍትሄ ያስቀመጠው የጓንዴ መሳሪያን ያው ጥይት ከምንም አፈላልጎ ለመንግስት ትጥቆች የተሰጠበት የባከነ ጥይት የተሰጠበት ሁኔታ ነው ያለው። ሌሎችን ደግሞ በቀጣይ መንግስት ምላሽ የሚሰጥባቸው መሆኑን ነው ሀሳብ መስጠት እንፈልገው።